ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የገብስ ቅንጬ አሰራርን ነው። ለገብስ ቅንጬ ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ጨው፣ የተነጠረ ቅቤ፣ የገብስ ቅንጬ፣ ይሄኛው ለማጠቢያ ዕቃ ያቀረብኩት ነው። ሌላው መስሪያ እንግዲህ ምድጃ ላይ ነው ያለው እና የዛሬውን የቅንጬ ስራ የምንሰራው ልክ በአብዛኛው ድሮ ይሁን አሁን ቅንጬ የሚሰራበትን መንገድ ነው ማሳያችሁ። እኔ ቅንጬ በምሰራበት ጊዜ ከተለያየ ነገር ጋር ጨምሬ እሰራለሁ። የድሮ ቅንጬ አሰራር ግን የማውቀው የስንዴም ሆነ የገብስ እንደውም ድሮ የበቆሎ ቅንጬ የለም፣ የአጃ ቅንጬ ሶስቱ በቅቤና በጨው ነው የሚሰራው። በቅቤው ኃይል ነው ቅንጬ ሊበላ የሚችለው ድሮ ማለት ነው። አነጣጠሩና የቅቤ ምርጫ ራሱ የበሰለና ጥሩ ካልሆነ ቅንጬው አይበላም፣ አይመችም እና አቀቃቀሉ ጥሩ አይደለም ተብሎ ነው አስተያየት የሚሰጠው ማለት ነው። ግን አሁን ሳይኔ በዚህ በቅቤ በጨውና ከተገኘ ደግሞ ኮሰረ ጨመር አድርጎ የሚሰራው ብቻ ጥሩ ቢሆንም የበለጠ ደግሞ ማጣፈጫም ሆነ የምግብ ንጥረ ነገሩን ጨመር አድርጎ መብላቱ ጥሩ ስለሚሆን በዛ መልኩ መስራት ይቻላል። አሁን ግን በድሮ መንገድ ሰርቼ ነው ማሳያችሁ። የገብስ ቅንጬውን ለመቀቀል መጀመሪያ ውሃ ተጥዶ መፍላት ስላለበት ውሃውን ጥጄ አፍልቻለሁ። የውሃ ጨማምር ደግሞ መጠን ማወቅ ያስፈልጋል። ቅንጬ ሲሰራ እንደ ቅንጬው ብዛት ይሄ ያበስልልኛል ያልነውን ነው መጨመር ያለብን። ከበዛ ውሃው በጣም ቅንጬው ሊቦካ ይችላል። ምክንያቱም ፍርፍር እንዲልና ምጥጥ ብሎ እንዲበስል ውሃ እሳት ስንጨምርበት የበለጠ ሊቦካ ስለሚችል ውሃው ቢያንስ ይሻላል። ምክንያቱም ከጎን ሙቅ ውሃ እናስቀምጣለን ምን ጊዜም ቢሆን ቅንጬ ሲሰራ እና ያነሰ መስሎ ከታየን አስተካክለን ማብሰል እንችላለን። ስለዚህ አሁን ውሃው ላይ ጨውን እጨምራለሁ። ጨው በሚጨመርበት ጊዜ አሁንም የቅንጬው ብዛት ታይቶ ነው፣ ካልሆነ ሊበዛ ይችላል። ቢያንስ ስለሚሻል አነስ አድርገን እንጨምራለን ማለት ነው። በኋላ ማስተካከል ስለሚቻል ይሄ ይበቃል። ቅቤ እንጨምራለን። ቅቤ እንደ አስፈላጊነቱ በደንብ ነው መጨመር ያለብን። አሁን ለመጀመሪያ ጊዜ ጨምራለሁ፣ በኋላ ደግሞ ማስተካከል ይቻላል ማለት ነው። አሁን ከድንና ቅንጬውን አጥባለሁ ማለት ነው፣ መታጠብ ስላለበት። ቅንጬ ከመታጠቡ በፊት በጣም ንጹህ መሆን አለበት። በምናጥብበት ጊዜ ሁሉም ቆሻሻ ይወገዳል ማለት አይደለም፣ ያው እንደምታውቁት ማለት ነው። እና አሁን አጥበዋለሁ። ቅንጬውን ለማጠብ የኔ እጅ ንጹህ መሆን አለበት መጀመሪያ። ስለዚህ እጄን መታጠብ አለብኝ። አሁን ቅንጬውን በደንብ አጥቤ ጨርሻለሁ። ንጹህ ውሃ እስከሚወጣ መታጠብ አለበት። ለምንድን ነው ንጹህ ውሃ እስከሚወጣ መታጠብ ያለበት? በውስጡ ሳይታጠብ ዱቄት ነገር ካለ ሊያቦካብን ይችላል። ለዛ ነው። አሁን እጨምራለሁ ማለት ነው ቅንጬው። አሁን አማስለዋለሁ። እስከሚፈላ እጠብቃለሁ። ውሃ ማስጨመርና አለማስጨመሩን
ለማወቅ ማለት ነው። እና እሳቱን ጨመር ላድርገው። አሁን በደንብ ፈልቷል። እስከሚፈላ አማስጌዋለሁ። ምክንያቱም ካላማሰልኩት ከስር ያለው የገብስ ቅንጬና ከላይ ያለው እኩል ገንተር አይልም እና እኩል አበሳሰል እንዲኖረው እያማሰልኩ እዚህ ደረጃ ደርሻለሁ። የውሃውን መጠን ይሁት እንግዲህ ገብስ ይቆያል ለመብሰል ማለት ነው። ስንዴ አሁን ቶሎ ይበስላል ከገብስ የበለጠ። ስለዚህ ይሄ ውሃ ይሄን ያህል ውሃ በለጥ ማለት አለበት ገብስ ቅንጬን ለማብሰል ማለት ነው። እና ይሄ ይበቃኛል። አሁን እሳቴን ቀንስና ቀስ ብሎ እንዲበስል በራሱ እንፋሎት እንዲበስልና እንዲስተካከል አደርገዋለሁ። እንዲያረግና ክድን፣ ምክንያቱም እንፋሎት መውጣት የለበትም በተቻለ መጠን እና ግጥም ያለና ወፍራም ድስት ቆንጆ ነው ለቅንጬ ስራ። ስለዚህ እኔ እንደዚህ አበስላለሁ፣ እጠብቃለሁ፣ እዚሁ እከታተላለሁኝ። እናንተ ጠብቁኝ፣ እንገናኛለን። እሺ አሁን ውሃውን መጧል። ከላይ የሚታይ ነገር የለውም። የውሃው ማነስ ደግሞ በድምጽም ያስታውቃል፣ ችችችች ሲል ማለት ነው። ስለዚህ አሁን መብሰልና አለመብሰሉን እናያለን። መጀመሪያ ከውስጥ ውሃ አለው ወይ ከላይ አይታይም እና እናያለን። የለውም፣ ትንሽ ናት። ስለዚህ እስቲ ቆይ ባለችው ውሃ መብሰል ይችላል አይችልም? ከስር ያለው ልየው። ትንሽ ሙቅ ውሃ ይፈልጋል ማለት ነው። ስለዚህ ውሃ ጨምራለሁ። ቅንጬ ስንሰራ አናማስልም። ቀስ ብለን እንደዚህ ማየት ብቻ ነው። ስለዚህ አሁንም እንደ ቅድሙ በራሱ እንፋሎት እና በጨመርኩት ውሃ አማካይነት ተስተካክሎ እንዲበስል ክድና አድርጌ እሳቱን የበለጠ ቀንሼ እንዲበስል አቆየዋለሁ እሳት ላይ ማለት ነው። እና አሁን ክድን አረገዋለሁ። ከዛ በኋላ እሳቱን መጨረሻ ድረስ እዚህ አሁን መሀከለኛ ላይ ነው ቅድም ያደረኩትና እዛው ላይ አድርጌ ከተውኩት እሳቱ ይበዛበታል። ድሮ በፊት ጥሬ ስለነበረ ነው። አሁን ግን እስከ መጨረሻ እቀንሳለሁ። አዎ አሁን ቆንጆ ሆኖ በስሏል፣ ደርሷል፣ በቅቶታል። ካሁን በኋላ የምንጨምረው ነገር አለ ማለት ነው። ምንድነው? ቅቤ። እስቲ ሌው ይኸውላችሁ፣ የበለጠ ደግሞ ቀዝቀዝ ሲል ቆንጆ ነው የሚሆነው እና አሁን ቅቤውን እንጨምራለን። እርጥብ ኮሰረት ቢኖር ኖሮ ደግሞ ይጨመራል። እኔ ግን የለኝም፣ አልጨምርም ማለት ነው። ቅቤው ለቅንጬ የሚሆንና ቆንጆ የተነጠረና ለጋ ቅቤ ስለሆነ ምንም ችግር የለውም። ቅመሙ የተስተካከለ ነው። ስለዚህ ቆንጆ ነው የሚሆነው ማለት ነው። ቅቤ እንደ ፍላጎት ነው። በደንብ መጨመር ይቻላል። የፈለገ ሰው በመካከለኛ ጨምሮ ደግሞ መጠቀም የሚችል እንደ ተመጋቢው ፍላጎት ነው። ስለዚህ አሁን ቅቤውን ማነስና መብዛቱን እያየሁ ጨምሮ እናስተካክላለሁ። ጠብቁኝ፣ እንገናኛለን። እሳቱን አጠፋዋለሁ አሁን እስከነ ጭራሹ ማለት ነው። እንግዲህ ገብስ የእህል ንጉስ ተብሏል። የገብስ ቅንጬን ዛሬ ሰርቼ ጨርሻለሁ። ተመልካቾቼ በሌላ ስራ እስከምንገናኝ ድረስ ደህና ቆዩኝ፣ ደህና ሁኑልኝ።